ሀገሬ ልጆች ታስታውሳላችሁ፣ ይሄ ደረቅ መሬት ውሃ ለዘመናት እየታጠበ ወደ ባዕዳን ሀገር ሲሄድ የነበረ፣ በአሁኑ ሰዓት ግን እስኪ ላስጎበኛችሁ። እዩት፣ ምን ያክል በ60 ሴንቲሜትር ላይ ምን ያክል ጥልቀት ለአትክልቶቹ ራሱ ጥቅም እንደሚሰጥ ይሄ ከዚህ ከላይ የሚመጣውን አፈርና ውሃ ይሄው እዚህ ጋ ውሃም አፈርም እዚህ ጋ ቀርቷል። ከዚህ የሚሄደውን ደግሞ ያኛው እርከን ይሸከማል። በጣም የሚገርም እንግዲህ ተመልከቱ፣ ይሄ የውሃ ክምችት አያችሁት? ዙም ሳላደርግ ነው እያሳየኋችሁ ያለሁትኝ። በነገራችን ላይ ይቺ ታስታውሳላችሁ፣ ይቺ ታይ መኖሯ ይሄና ይሄ በሚገናኝበት ሰዓት ላይ ወይም ከዛ ከፊት ያሉት የውሃ ክምችቶች በሚገናኙበት ሰዓት ላይ ለቴራሱ አደጋ ይፈጥርበት ነበረ። ግን እነዚህ መካከል ላይ ያሉት ታዮች መካከል ላይ ያሉት እነዚህ ውሃውን ደግፈው ይይዛሉ። ከዛ በተጨማሪ በጣም የሚገርመው ነገር ደግሞ ይኸውላችሁኝ፣ ከዚህ የሚያልፍ ከዚህ በመካከል ላይ የሚያልፈውን ያኛው ይሸከመዋል። የዚህኛውን ደግሞ በጣም ረዥም አለ እዛታች ከአጋሙ ስር ላይ ያለ 50 ሜትር አለ፣ ያ ይሸከመዋል። እንደዚህ እያለ አፈርም ውሃም የትም አይሄድም ማለት ነው። ተመከፍቱ እንዴት እንደሚያምር በስላሴ እሳ ድረስ አሁን ይሄ ሙሉ በሙሉ ግጥም ብሎ ሞልቷል። አያችሁ፣ ህልማችን ተሳክቷል። አትክልቶቹ በተከልናቸው በጣም ቆየት ብለዋል፣ ወር ያልፈዋል። ግን በጣም የገረመኝ ነገር ምንድን ነው? አንገት አውጥተዋል። ይታያችኋል? አንገት አውጥተዋል። አያችሁት? ሁሉም አንገት አውጥተዋልኝ። በጣም ያስደስታል። ውሃም አፈርም ይሄው። ይሄ እንግዲህ የኢትዮጵያ ምድር በሙሉ በዚህ አይነት መንገድ እዛታች እንዳስጎበኘዋችሁ የሃፍ ሙን ታስታውሱ ከሆነ የግማሽ ጨረቃው እንትን ታስታውሳላችሁኝ። እሱም ራሱ እንደዚሁ ብዙ ውሃዎች አከማችቶ ነበር ገደሉ ላይ። እዛታች ያስጎበኘዋችሁ ይሄ ዋርካ ነው፣ የስውሩን አኩተላ ዋርካ ነው። እንግዲህ እንደዚህ እያደረግን አስቡትኝ፣ መሬታችንንም ሳይሸረሸር ለግድቡ አስጊ የሆኑ አፈሮችንም ተሸክሞ ሳይሄድ እዚሁ ላይ አፈሩንም ውሃውንም ማስቀረት ተችሏል። ምናልባት ለወደፊት ሊኖር የሚችለው ምንድን ነው ማለት ነው? ውሃ ይመነጫል። አያችሁ፣ በዚህ ታች ምን ይሆናል ማለት ነው? አፈር ይሄ የተከማቸው ውሃ ከዛ ከስር ይመነጫል ማለት ነው። እና በጣም በጣም ደስ ይላል በእውነት። እግዚአብሔር ይመስገን ይሄን ላደረገ አምላክ በነገሮች ሁሉ ክብርና ምስጋና ለእርሱ ይሁን። ታሪክ ነው። ያሽ ተነሽ፣ ተንቀሳቀሽ፣ ተንቀሳቀሽ፣ ተንቀሳቀሽ። አተን ከርመን እንግዲህ የታችኛው እንደ ቢጫ ሆኗል፣ ላይኛው ደህና ነው። እንግዲህ ስላሴ ያውቃል። እስኪ አሁን ነው ውሃ የመጣልን ከሩቅ በጀሪካንም በምንም ተሸክመን መተን። በነገራችን ላይ ውሃው እዛ ማዶ ጀምረን ነው በዚህ አድርገን የምናመጣው። ፓይፕ ያስፈልጋል። እስኪ ፈጣሪ ያስተካክለዋል። አምስት ሺህ ሊትር ኮርቶ ይዛል። እንደዚህ ስራ ይሰራል እንጂ የሰው ልጅ ይሰራዋል ከልብ እንደንብ። ሀገራችን ሰላም ያርግልን የሚል ለቸርነቱ።